እግዚአብሔር ከሁላችን ጋር ይሁን አሜን የተሮንታ ህዝብ አይደለም ነገ ጸጋይ ገብረ መድህን ከጫቹ ልጅ ምን ይጣበቃል ነው መሪዎቻችን ጫጣሚዎች ስለሆነው ኢየሱስ አስተማሪዎች ስለሆነው ለሀገር ፍቅር ስለሌላቸው ያንን ይዘን ከተጓዝን ግን አደጋ ነው። በተለይ የወደቁት ወንድሞቻችን ስለኛ ብለው ከዚህ ዓለም በሞተለ የተለዩት ወንድሞቻችን አብርሃምና ይስሐቅ ያረፉበትን በመንግስተ ሰማያት አምላካችን ነው ያሳረፍልን። ሀዘን ስቃይ ከኢትዮጵያውያን አምላካችን ሆይ እንድታጠፋልን ዘንድ እንለምንሃለን። አሜን። እነዚህ ጨካኝ መሪዎችን በሀገራችን ላይ ተሰግስገው የሀገር ፍቅር የአንድነት ፍቅር የሌላቸው መሪዎች ከሀገራችን ጠራርጎ አምላካችን ቢያወጣልን አምላካችን ቀርቃል። አሜን። እውነተኛ ዲሞክራሲ ለህዝባችን፣ እውነተኛ ዲሞክራሲ ለሀገራችን አምላካችን ቢያመጣልን ቀርቃል። አሜን። በተለይ በኢትዮጵያ ህዝብ ላይ ስም ራሱን አቃጥሎ የሞተው ወንድማችንን በእውነቱ ሰው ብቻ አይደለምና እኛንም ሀገራችንን ህዝባችንን ስለተቃጠል እሱም በእውነቱ ባረፈበት ቦታ እግዚአብሔር በመንግስተ ሰማያት እንዲያሳርፍልን ለአምላካችን አሜን። የኢትዮጵያ ህዝብ ከታሰረበት አምላካችን ሆይ ነጻ አውጣ። አሜን። ኢትዮጵያ ህዝብ አሁን ሰዓት ታስሯል። አምላካችን ሆይ ከእስራታችን ትፈታዘን እንለምንሃለን። አሜን። ቸርና ምሕረትን ቸርነትን ለሁላችን ስለክልን ዘለምንሃለን። አሜን። ስደት በቃ ይበለን፣ ስደት በቃ ይበለን። የኢትዮጵያ ህዝብ ስደት ላይ ወጥቶ ነው ያለው፣ አሁንም እየወጣ ነው ያለው። አምላካችንም ደግሞ ስደቱ በቃ ብሎ ወደ ትውልድ ሀገራችን አምላካችን በቅርብ ጊዜ እንድትመልሰን ዘንድ እንለምንሃለን። አሜን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር